بكن كاسرسيس كمتو شبر درس بيتكوين بمكزات يكزاتشوت بيتكوين سيجامر ماغو سيكنسم ماترف اندمتشلو تاكالاتشو توبيوس تبالو بيتنيو چون بانكوش بيتكوين مكزاتنا مشات اندمتشلو تاكالاتشو بتيليبر ليون چلال بسيبي بابيسين ابداشين بيتنيو توبيوس تبالو بانكوش مكزاتنا مشات انديت اندمتشلو بزاري فيديو لي ماسايا چونال يكزاتشوت بيتكوين واغو سيجامرم سيكنسم انديت ماترف اندمتشلو بزاري فيديو لي ماسايا چونال بزو سووش غا ايه فيديو اندي درس فيديو لايك مارغن دارسو عند ممزغب يلا باچو ويب سايت على ويب سايتو لينك ديسكريبشن لي اسكمطلاچو الله اون ويب سايتو لي انديت اندمتمزغبونا انديت اندمغزو انديت اندمشتو اسايياچو الله ويب سايتم اپليكيشنم سلالاچو اهم باپليكيشنو لاسايياچو بلاي ستور ويم ابل ستور لي جبتاچو اپليكيشنو مورو تشلالاچو بايننس بلاچو اپليكيشنو دمو متتقم يلا باچو غديتا فريفاي لمارك نانتا سيلفي اناسواچو አሁን ባይናንስ ሚሊዮን አፕሊኬሽን እንንቀው ከዛዚህ ጋር ተመጡና እንደምታዩት የኔ አካውንት ቨሪፋይ ሆኗል ቨሪፋይ ለመሆን መታወቂያ መንጃ ፍቃድ ወይም ፓስፖርት ያስፈልጋቸዋል ከዛ በኋላ በሰዓታት ውስጥ ያን ካስገባችሁ በኋላ ቨሪፋይ ያረጋግጣችሁ ባይናንስ ፕሮ ሚሊዮን እንንቀው አሁን ባይናንስ ላይ በኢትዮጵያ ብር ለመግዛትና ለመሸጥ የትኛውንም አይነት ክሪፕቶ ከረንሲ ወይም ቢትኮይን P2P ትሬዲንግ ሚሊዮን ጋር ተመጣላችሁ ከዛ ኢቲቢ መተሉ አንተ ነውኩና እዚያ ልክ እናንተ መጀመሪያ ስገቡ ዩሮ ላይ ነው የሚሆነው ኢቲቢ ሚሎ ላይ ታረጉታላችሁ አሁን ከታች ዩኤስዲቲ ቢቲሲ ዩኤስዲ ቢኤንቢ ኢቲኤች ሚላለ አሁን ቢትኮይን ለመግዛት ከፈለጋችሁ ቢቲሲ ላይ ታረጉታላችሁ ደምታዩት አሁን ላይ አንድ ቢትኮይን ዋጋው በእኛ ሀገር 2,981,000 ብር አከባቢ ነው ዚጋ እንደምትዩት ከጎን አቢሲኒያ ሲቢ ቴሌብር አዋሽ ይላል አሁን በእነዚህ ባራቱ ተጠቅማችሁ ከከፈላችሁ ይሄ ሰው ይቀበላችኋል ማለት ነው ከታች ያለው እንደምትዩት ቴሌብር ሲቢ ይላል ከታች ደግሞ ሲቢ አቢሲኒያ ይላል ደስ ያላችሁን ትምርጡና ከላይ ያለው ዋጋቸው ቀነስ ይላል ወርታይ ስትይሉ ዋጋቸው እየጨመረ ነው የሚመጣው ባይትሉታላችሁ ከዛ ዚጋ باي فيات باي كريبتو لاچوال من ياكل مغزات اندمفلغو متنون اندتصفولاچون باي فيات سيلاچو انانته بمن ياكل بر مغزات لمثالي 1000 بر مغزا مفلغو كونا 1000 ايتوبيان بر يلال كتاچ اماونت كوانتيتي لي دمو 0.00333541 بي تي سي لاچوال بكريبتو كرنسي دمو لمصاو كفلغاچو لمثالي 1 ቢትኮይን ከሆነ መግዛውን ፈልጉት ይሄ ሰው ያንድ ቢትኮይን የለውም ያለው 0.01 ነው 0.01 አንድ ስትሉት 0.01 ቢትኮይን ከዚህ ሰው ለመግዛት 29814 ብር ከከፈላችሁት 0.01 ቢቲሲ ለእናንተ ይሰጣችኋል ማለት ነው ባይ ካላችሁት በኋላ የሰውየውን የአቢሲኒያ የሲቢ የቴሌብር ወይም የዋሽ አካውንት ይሰጣቸዋል ልክ በአካውንቱ ትከፍሉና ስክሪንሻት ስልኩለት ወዲያው እዚህ ላይ ለቅላቸዋል እዚህ ላይ ብዙ ሰዎች ብራችንን ብንበላስ ይላሉ ልክ እናንተ ባይብላችሁ ስታስጀምሩት እና አይፒድ ስትሉት ከነሱ አካውንት ላይ ከሻጩ አካውንት ላይ ባይናንስ እናንተ ከፈላችሁትን ያክል ቢትኮይን ያስቀምጣባቸዋል ሆልድ ያረጋባቸዋል ልክ እነሱ እንኳን አለቀም ቢሉ ናንተ አፒል ትሉና ለባይናንስ የላካችሁበትን ስክሪንሻት ስታሳዩአቸው ተከለኛ መሆኑን ያረጋግጡና እነሱ እንኳን ባይልኩላችሁ ከነሱ አካውንት ላይ ያለውን ቢትኮይን አንስተው ለናንተ ይሰጧቸዋል አሁን ባይናንስ ላይ የግዛችሁትን ክሪፕቶ ከረንሲ የትኛውን ቢትኮይን ሊሆን ይችላል የትኛውንም አትርፎ ለመሸጥ ከፈለጋችሁ ትገዙና ለምሳሌ የ 100 ሺህ ብር ቢትኮይን ገዛችሁን በል ከዛ 10% ከጨመረ 10 ሺህ ብር አተረፋችሁ ማለት ነው ቢትኮይን በደቂቃዎች ውስጥ ወደ 10% 20% ይጨምራል በደቂቃዎች ውስጥም ይቀንሳል ልከስሩም ትችላላችሁ ግን ልክ ሲጨምር ጠብቁና እዚሁ P2P ጋር ተመጣላችሁ ከዛ ሴል ሚሎ ጋር ተመጣላችሁ አሁን እነዚህ ሰዎች BTC ትሉታላችሁ አሁን እነዚህ ሰዎች ከናንተ ይገዟቸዋል አሁን ይሄ ሰውዬ በዋጅ
በአቢሲኒያ በሲቢ በቴሌ ብር ይከፍላችኋል። እናንተ በምን እንዲከፈላችሁ እንደምፈልጉ ተመርጡና አሁን ይሄኛው በሲቢ ይከፍላችኋል፣ በንግድ ባንክ ማለት ነው። ሲል ትሉታላችሁ። ከዛ ምን ያክል ልሸጡለት እንደፈለጋችሁ እዚህ ጋር ትጽፋላችሁ፣ ካላችሁ አካውንት ላይ ማለት ነው። በፊያት ትሉትና ምን ያክል በብርም ደግሞ ለምሳሌ 10 ሺህ ብር ከሆነ ያተረፋችሁት 10 ሺህ ብር ትሉታላችሁ። ሴል ትሉታላችሁ። ከዛ አካውንታችሁን ቁጥር ትነግሩታላችሁ። ልክ ሲያስገባላችሁ እናንተም ቢትኮይኑን ትለቁለታላችሁ። በጣም ቀላል ነው። በቢትኮይን ብቻ ሳይሆን በዩሲዲቲም፣ በቢኤንቢም፣ በኢቴሪየምም እዚህ ላይ መገበያየት ትችላላችሁ። በጣም አስተማማኝ ነው። አሁን ለምሳሌ ብዙ ሰዎች ማወቅ የሚፈልጉት ቢትኮይን ሲጨምር አትርፈን እንሸጣለን፣ ግን ሲቀንስ እንዴት ነው የምናተርፈው የሚለውን ነው። መጀመሪያ ዋሌት የሚለው ጋር ትመጣላችሁ። ልክ ፒቱፒ ላይ ብር ስገዙ እዚህ ጋር ነው የሚቀመጠላችሁ። ትራንስፈር ትሉትና ከፈንዲንግ ዋሌት ችኛዋን ስፖት የሚለዋን ትነኳትና ወደ ፊውቸር ዋሌት ታደርጉታላችሁ። ቢትኮይን ከሆነ ያላችሁ ቢትኮይን ትሉታላችሁ። ማክሲመም ትሉትና ኮንፈርም ስትሉት ወደ ፊውቸር አካውንታችሁ ይሄዳል። ከዛ እዚህ ጋር ኮንቨርት የሚላለ ያላችሁን ቢትኮይን ወደ ዩኤስዲቲ መቀየር አለባችሁ። በቢትኮይን የገዛችሁት ማክሲመም ትሉትና ወደ ዩኤስዲቲ ትቀይሩታላችሁ። ከቀየራችሁት በኋላ ፊውቸር የሚለው ጋር ትመጣላችሁ። ከዛ እችን ትነኳትና ቢቲሲ ዩኤስዲቲ ይላል። አሁን እዚህ ጋር ነው እንግዲህ ስንተናካላችሁ። አሁን ዋጋው እየጨመረ ይሁን እየቀነሰ ይሁን ቢለውም በዚህ ጋር ታያላችሁ። ከዛ ዋጋው እየቀነሰ ይሄዳል የምትሉ ከሆነ ለመሸጥ ሊሚት የሚለውን ማርኬት ላይ እናደርገዋለን። ከዛ እዚህ ጋር አሁን 0.00 ዩኤስዲቲ ነው የሚለው። ይሄ ያላችሁን ገንዘብ እዚህ ላይ እናንተን ያመጣል። ለመግዛት ኦፕን ሎንግ ነው የምትሉት፣ ለመሸጥ ደግሞ ኦፕን ሾርት ነው የምትሉት። ቢትኮይን እየቀነሰ ይሄዳል ብላችሁ የምታስቡ ከሆነ ኦፕን ሾርት ትሉታላችሁ። በዚህ ሰዓት እየሸጠ ለእናንተ ትርፍ ያመጣላችኋል ማለት ነው። ስለ ክሪፕቶ ከረንሲ ስለ ተለያዩ ነገሮች ይበልጥ የተለያዩ ቪዲዮዎችን ሰርቻለሁ። ዩቲዩብ ቻናል ላይ ገብታችሁ ማየት ትችላላችሁ። የዛሬ ቪዲዮ ይህን ይመስላል። ከተመቻችሁ ላይክ ማድረግ እንዳረሱ።